ሀገر ከመትፈርስ ወንጀለኞች ለፍት መቅረብ አለባቸው እሱ ላይ ድርድር የለም ነገር ግን ይሄን አይነት አቋም ሲያራምድ የነበረ የሰላም የሰላማዊ ትግል ለሰላማዊ ትግል ሲዋጋ ሲከፍል የነበረ ፓርቲ ከዚህ ሁከትና በጥብጥቃ ያይዞ ድንጋይ አሶርውራሃል ገንዘብ ረርተሃል አደረጃጅተሃል ተብሎ ያለምንም ተጨባጭ መረጃ የፓርቲን አመራር ማሰር ፍጹም ተገቢ ነው ብለናልና ይሄንን ምንለው አሁንም ማንም ሰው ከህግ በላይ ሆኖ አይታሰር አይደል ግን እርሶ የመጀመሪያ አስተውሳለው ንግግሮት ስልጣን በያዙ ማግስት ያሉት ማንንም ሰው አስረን አንመረምር በቂ መረጃ ካላገኘን በስተቀር አናስረም ነው ያሉት አቶ ልደቱ አይታሰር አይደለም ከተጠረጠረ ወንጀል ሲፈጸም ከተገኘ ማስረጃ ካለ አያዝ የሚል ሰው የለም ግን ከያዙ በኋላ መረጃ ለማስሱን እስር ቤት አስቀምጦ መረጃ ማሰባሰብ ከበፊቱ ካለፈው 27 አመት ስርዓት የቀጠለ ጉዞ ነው የሚሆነው መታሰሩ ብቻ አይደለም የታሰረበት ሁኔታም በጣም አሳሳቢ ነው ለህይወቱ አስጊ ሁኔታ ውስጥ ነው በእስር ቤቱ ውስጥ ከእስር ቤቱ ጥበት አንጻር ፍጹም ለጤናና ለበተለይ ለወቅቱ በሽታ ለኮሮና በሽታ በጣም አጋላጭ ነው የጤናው ሁኔታ ለዚህ የበለጠ ተጋላጭ የሚያደርገው ነው ስለዚህ በዚህ ዙሪያ ፓርታችን ላይ በደረሰው በዚህ አይነት በአመራራችን ላይ ያለው የእስር ቤት ሁኔታ እጅግ አሳሳቢ ሁኔታ ነው በዚህ በኩል መንግስት አሁንም በቂ መረጃውን ቶሎ በማቅረብ ባፋጣኝ ፍትህ የሚገኝበትን ነገር ቢያፈላልግ ጥሩ ነው እንላለን በዚች ሀገር ላይ ሐሳብን መግለጽ በተለይ በርሱ የስልጣን ዘመን ሐሳብን መግለጽ ፍራቱን መቃወም ያሳስራል ብለን አንጠብቅም ነበር የሽግግር መንግስት ጥያቄ ማቅረብ ወንጀል አይደል እርሱም እንደሚያውቁት ህገ መንግስታችንም ሐሳብን በነጻነት የመግለጽ መብትን ሲሰጠን የፈለግነውን ሐሳብ ከኃይል አማራጭ ውጪ እንድናቀርብ ነው የሽግግር መንግስት አይደለም ዶክተር አብይ እርሶ ለዚህ ሀገር አመራርነት አይመጡንም መውረድ አለበት ብለንም የመናገር መብት አለ ይሄንን መብት ይሄ መንግስት ሳይሆን የሰጠን በተለይ እናንተ የዜጎች የብሔረሰቦች የቃል ኪዳን ሰነድ ነው የምትሉት ህገ መንግስት የሰጠን መብት ነው ይሄን መብት ኤክሰርሳይዝ እንድናደርገው ነው ማበረታታት ያለብን ነገ ከነጎዲያ ሐሳባችንን ሌሎችም ሐሳባቸውን በነጻነት እንዳይገልጹ የሚያደርግ እንቅፋት ነው ስለዚህ በተፈጸመ ሁከትና በጥብጥ ሰበብ የተለየ ሐሳቦች ያላቸውን የፖለቲካ አመራሮች ማሰር ተገቢ ነው ብለናል እናምንም መንግስቶት በዚህ በኩል አስፈላጊውን የርምት ምጃ ቢወስድ ጥሩ ነው ብያላለው